ስትከታተሉ የነበራችሁት ሁድን በኢቢኤስ ዝግጅታችን ነበር። እንዲህ ያለን እንግዲህ ወደ ማብቂያችን ላይ ደርሰናል። እንደወትሮው ሁሉ በስተመጨረሻ ላይ አንድ ሙዚቀኛ ስቱዲዮን ጋብዛለንና ሙዚቀኛችንን ከተመልካች ጋር እናስተዋውቀውና ከዛ በኋላ ሙዚቃችን እንሄዳለን። አዎ፣ ከዚህ በፊት በርካታ ስራዎች አሉት፣ በደንብ ያውቁታል። አህመድ ተሾመ ሶፊያ ግን ከዚህ ሁሉ ዲምቢ ብለው በቃ ይዘውታል። አሁን አዎ፣ የተለያዩ ሙዚቃ ስራዎች አድርሶናል። አሁን ደግሞ አዲስ ቆንጆ ነጠላ ዜማ አለው፣ እሱን አስመልክተን ነው የጠራ ነው። ምን ነው ጠፋህ የምንለዋለን፣ ብዙ የምናወራው ነገር ይኖረናል። እንኳን ደህና መጣህ አህመድ። እንኳን ደህና ቆያችሁ። እንኳን ደህና መጣህ። ይመቻችሁ። ራኬብ ከጀመረችው ልጀምርና፣ ምን ነው ጠፋህ? ጠፍተሃል። ጥሩ ጥሩ ስራዎችን አድርሰን ነበርና ከጊዜ በኋላ ግን የለህም። አዎ፣ ምንድን ነው ኖርማሊ ከሚዲያው ፊቴ እንጂ የጠፋው ከጀርባ አለው። በዜማ ስራ ውስጥ እንደውም ተለይቼ አላቅም ብዬ ያስባለሁ። ከሰው ጆሮ ከሰው እይታ ጠፍቻለሁ። እሱ ደግሞ በተለያየ ምክንያት አላህ ሲፈቅድ ነው የምትመጣው። አላህ ሳይፈቅድ ደግሞ አልፈቀደም እና የተለያዩ ብዙ ረዥም ጊዜ ጠፍቻለሁ ከሚዲያ ላይ። እሱ ራሳቸው የሆነ የቻሉ ምክንያቶች ነበሩት። ያን የመጥፋት ሚኒስትር አንድ ወቅት ላይ የመጣህበት ጊዜ ላይ ጥሩ በአንድ ጊዜ መጥተው በደንብ ተቀባይነት ካገኙ መካከል ነበርክ። ያንን ጊዜ እስኪ አስታውሰኝ። ያ ጊዜ ደስ ይላል። በጣም ደስ የሚል ጊዜ ነው። 97 መጨረሻ ላይ ነው። ያ ወቅት 25 ካሴት ወጥቶ ነበረ። ከ25 ውስጥ ነጥረው የወጡ ዘፋኞች ነበሩ፤ ዘሪቱ ከበደ፣ ሚካኤል በላይነህ፣ ጌቶ መየሬ፣ ብስራ ጋረደው፣ መስፍናይ በክረምት እና እኔ ነበር። ያኔ መደዳውን ካሴት ወጥቶ ከነዛ ውስጥ እነዚህ ካሴቶች ተሰሙ እና ደስ የሚል ጊዜ ነበር። በጣም በጣም ነገሮች ጥሩም ሆነው አልፈዋል፣ ከባድም ነበሩ። ድንገት ዝና ስትሸከም ከበድ የሚል ነገር አለው። ከዛ ነው በህይወት እያስተዋልክ እየተማርክ ስትመጣ ነገሮች ሲገቡ ሁሉም ነገር ቀለል እንደሚል ትገነዘባል። ልክ ነው፣ ልክ ነው። ዜማዎች ላይ በብዛት አተኩራለህ። እንደውም በተለይ ለብዙ ሙዚቀኞችም ዜማዎችን አድርሰሃል። እንደው ከእነሱ ማለስ ነው ስለ እሱ ብታጫውት ነው? ያው እንግዲህ በጣም አከብረው፣ ያው ክብራቸውን ይዘን ነው መደርደር ያለብን። ልክ ነው። እና ሁሌ የሚቀድመው እኔ እድለኛ ነኝ ብዬ ማስበው አሁን በቅርብ የወጣ የአርቲስት የለም ብርሄና የክቡር ዶክተር አርቲስት ጋሻ ሊቢራ ስራ ሲያድ የሚለው እሱም በዜማ ፀሐይ ዮሐንስ ከዚህ በፊት የነበረው አልበሙ መጨረሻ ላይ ካወጣው በፊት የነበረው አልበሙ ላይ ማለበልሽና ማዲንጎ ላላተርፍ ብዛዮ ደምሴ የህልሜ ንግስት ሚኪ የመጀመሪያው ስራ ሚኪ የአገሬ ልጅ ነው። ሚኪ አስቸርነት የኔ ደሃ የሚለው የመጀመሪያ ስራው ታረቀኝ ሙሉ ሁለቱም አሁን ያወጣችው መድኃኒትም የኔ ስራ ነው። መሳይ ተፈራ እንዲህ ያለን ብዙ እንጠራለን። አሁን ደግሞ ያልወጡዋሉ። ወደ ሙዚቃ ጀማሪውን መልሰው፣ ምክንያቱም ብዙ የጥበብ ሰዎች የወጡባት ናዝሬት ከተማ አለች። እዛ ደግሞ የጥበብ ክበብ ነበረ። እዛ ውስጥ ሁሉንም ነገር ትሰራላችሁ። ከዛ በኋላ ድምፃውያን ብዙ ልጆች ወጥተዋል። ከዛ መሀል ና ትንሽ አውራን እስኪ። ያኔ ንጋት የሚባል ክበብ ነበር ና ቲያትር ነበር ምሰራው እና እንደ አጋጣሚ ነው ወደ ዘፈን እንድገባ ያደረገኝ። ምንድን ነው እንዲሁ ለመዝናናት ለመጫወት ታስበው ቲያትረኞች እንድንዘፍን ዘፋኞች ደግሞ ቲያትር እንዲሰሩ ተደረገ። የራሳችን የመዝናኛ ፕሮግራም ነበርና አመት ባል ላይ ነው እና ያኔ እኔ ዘፈንኩ። ትንሹ ሙዚቀኛ ወጥቶ ነበር ፋሲል፣ ትንሹ ሙዚቀኛ ተብሎ አልበም ወጥቶ ነበር እና ጥፋተኛው ገላን ቴዎድሮስ ታደሰን ዘፈንኩ። ከዛ በቃ ወደ ዘፈን ግባ፣ አንተም ዘፈንም ቲያትርም ስራ ተባልኩ። ከዛ ብዙ ጊዜ አንድ ወሬ ይሰማለሁ፣ ብዙዎቻችሁ ከቤተሰብ አንጻር ስንመለከተው ቤተሰቡ ሁሉ ከአርት ውስጥ ነው የወጣው ይባላል። አዎ። እንዴት ነው እሱስ? አዎ፣ የአርት ቤተሰብ ነው። አላህ ይርሐመው ፋዘር ሰዓሊ ነበር፣ ሰዓሊ ነበረ።
እዚህ አዲስ አበባ ውስጥ ተክለፍ ፍርድ ቤት ዳኛ ነበር በደርጉ ዘመን ያኛ አልደረስን እሺ ግን ያው መጻፍ ስለሚታተም በቅርቡ የፋዘር ባዮግራፊ ይታተማል ጽፎ ነው ያረፈው አላ የገነት ያርገው ማዘርም የእናቶች ቀን እናስጀምረችው ሷነች ከዛ በኋላ ከፋዘር ጀምሮ ስትወርድ ግን እኛ ፋሚሊ ውስጥ ስዕል ሁላችንም እንሰራለን የብሩክ ልጅ ደግሞ ነው ያጎቱ ነኝ ይዝል ይባላል እንደውም ባለፈው ሳምንት ላይ ፕሮግራም ላችሁ ላይ ቀርቦ ነበር አው እሱ ደናሽ ሆኗል የሲስተር ልጅ ደግሞ አለች እሷም ደናሽ ነች ዘፈን ትዘፍናለች እና እንደዚህ ፋሚሊው እንዳለ አርቲስት ነው ሁላችንም እንሰራለን ማይስል የለም ቤት ውስጥ ይዝል አባት ከልጅነታችን ጀምሮ ያስተምረናል ለዚህ ስዕሉ ላይ ጎበዝ ነኝ ነው የምትለኝ? በደንብ ስላለው ሙዚቃ ወደ ሙዚቃው ሲጠፋ ወደ ስዕል ሄዶ ሊሆን እንደሚችል እንደ ሰዓሊም ባይሆን ለስሜት አዎ እንግዲህ አስቢ ልክ ትምህርት ስንጀምር አብረን ነው ስዕል የምንማረው ቤት ውስጥ ስለዚህ ተወሰኑ ግንዛቤዎች አግተኝም አሁንም ቢሆን ስላለ አሁንም ዝም ብዬ ስኬች አድርጌ ልሰጠ ይችላሉ ችግር የለም እሺ ወደ ኋላ ደግሞ ልመልስህና ስራዎችህ በደንብ አፍ ውስጥ የሚገቡ የሚያዙ ዲምቢ ሁሌም አሁንም መጠሪያ ሆኖ ቀርቷል ኢዮሪካ አለ አውራምባን አንስተህ ነበረ እንደዚህ በደንብ የሚነሱ ነገሮች ነበሩ በግጥም ይዘትም በጣም ቆንጆ ስራዎች ነበሩ ዜማ ደግሞ ሰው ውስጥ ቶሎ መግባት የሚችሉ ስራዎችም አድርሰሃል ከዛ በኋላ እንግዲህ አልበሙ ረጅም አመት ስለሆነ ነው ከዛ በኋላ ስትጠፋ ለሌሎች መስጠት ጀመርክ አንተን ራስን ስታየው ዜማ ደራሲ ድምጻዊ ግጥምም ተመክራለ ሐሳቦች ላይ የቱ ጋር ነው ራስንም ታስቀምጠው ወይ ሳይ ሳአሊ ያው እሱ እንደ ሆቢ ነው እኔ ራሴን ወላሂ ነው ምልሽ ራሴን ገና ማስቀመጥ አልፈልግም ምንም ውስጥ መማርና ማወቅ ነው የምፈልገው አሁንም ቢሆን አሁንም ሁሉንም የሚሰጠው አላህ ነውና ብልጫውን መስጠት ያለብሽ ለሱ ነው ክብሩንም አረጉንም ሁሉንም ለሱ ነውና እኔ ገና እንደዚህ ብዬ እውቅና መስጠት አልፈልግም ለራሴ መስራት ነው የምፈልገው ለዜማ ለመስራት ግን ልዩ ፍቅር እንዳለ ሰምቻለሁ ከአለሙ ያወጣኝ ዜማ አይደል የእውነት ዜማ በቃ ቁጭ ካልኩኝ እንሰራለሁ መንገድ ላይ ከሄድኩኝ እንሰራለሁ ዜማ ተለይቶኛ አቅም ከኖሮዬ ጋር ሙዚቃዎችን ስራዎችን ከነማን ሙዚቀኞች ጋር ሰርታለሁ ከታዋቂ ሙዚቀኞች ጋር ማለት ባንድ ባንድ ከብዙ ይሁን ከ97 ጀምሮ ከብዙዎቹ ጋር ሰርቻለሁ ብዙ ባንዶች ጋር አብሬ ጆይን አድርጌ ሰርቻለሁ ኮንሰርቶችም ብዙ ቦታ ሰርቻለሁ አዲስ አበባ ውጭ ሀገርም እዚህ የገረኝ ቦታ የለም ግን በመሐልቸውን ተፈተችባትን ሰዓት ጋፖን አልፎ አልፎ ነው የምሰራው ያው አየሩ ሲደራና ሳይደራ ይባልል ግን ሳይደራም ራሱ ነው እንዶም ከደራው በላይ ሳይደራ ብዙ የተማርኩበት ነገር አለ ህይወት ላይ ነገሮችን በደንብ ያመዛዘን ክትሄዳለ ያውኑ ስራዬም የሱ ሚስጥር የሱ የመቆየት ሚስጥር ይመስለኛል ምሬት ያለ ሰው ያስባለኝ ተታዘባለ አቁጭ ብለ እስቲ ዜማ ስትሰራ ይሄንን ለከሌ ብለ ነው የምትሰራው አንዳንድ ጊዜ ቤት ደግሞ ከሰራው በኋላ ለእንትና ድምጽ ይሆናል ስታዘዝ መጀመሪያ በነገራችን ላይ እኔ ዜማ ሳስበው ብዙ አሁን ከሰው ስብእና ጋር መሄዳል ለምሳሌ ፕሮዲስ ደረገ አንዳንድ ሰው ያለው ስብእና ካለ በዛ ስብእና ውስጥ ሄደሽ እንጂ መስራት ያለብሽ ልበልሽና መነጽርም ያረግ በጣም ኩል የሆነ ሰው ምናምን መጥቶ አይ ላክ ቱ ፓክ ዩ ኖ ምናምን ይልሻልና ዛስቴልሽ ቱባክ ውስጥ የለም ምልክ ውስጥ ምናልባት ምልኩ ከቱባክ ይልቅ አይሻልም እነዛ ካራክተሮች ያሉና እንደራሱ ከስብእናው ከሚያነሳው ኢሹ ለምሳሌ ዘፈኖችን ስታስቢያቸው ራሱ የፀሐይ ዮሐንስ ብዙ ጊዜ ካየ ካራክተሩ አንድ ካራክተር አለ ፀሐይ ዮሐንስ ውስጥ ጠባሽ ካራክተር አለ ዘፈኖቹን ብዘረዝርልህ ብዙዎቹ
የተበሳ ናቸው። አረተኛንቺ ልጅ ያዚያስ ተበከር እኛ የሰራውለት ዘፈን ራሱ የተበሳ ነው። ማን ልበልሽና ምን ልበልሽ ላይኔ እንግዳ በቃ ላይኑ እንግዳ አልሆነችበትም ግን ያው አገባብ አለ አይደል ተሰውስት እንደዛ እና ካራክተር አላቸው እንደዛ ነው እኔ አስቤ የምሰራው። አንዳንዱ ግን ያስጨንቃል አብሶ ዜማ ሲሰራ እንትና እንደ ወጣው የእንትና አይነት የራሱ አይነት የለም ራሱ ወደ ራሱ ኮብ ይመለስ የራሱ አይነት ብዙ አለ ግን በቃ ልክ አንድ ዘፈን ይወደድ አሁን ሰፈር በፊት ጆጆ ሆነን እንጀራ ቤት ሲከፈት መረዳውን አለ እንጀራ ቤት የሚከፈተው እዚች ጋር ግን ፌስታል መሸጫ ቤት ቢከፈት ሁለቱም ኩሊት ያፈራሉ። አዎ በነገራችን ላይ በአሁን ሰዓት በኑሮ ደረጃ የት ነው ያለው? አዲስ አበባ ነው አዳማ ነው? አሁን ላይ በኑሮ ደረጃ አዲስ አበባ ነው ያለሁት። ዜማ ስቱዲዮ አለን ክሩ የሆነ ናዝሬትም ስቱዲዮ አለ እየተመላለስኩ ነው ግን ዋና ኑሮ እዚህ አዲስ አበባ ነው። መሬት ያለ ሰው የሚለው አዲሱ ስራ ብዙ ነገር የሚያሳይ የሚያስታውስም የሚያስገነዝብም ይመስለኛል። አንድ ላይ እዚህ ላይ እንድታነሳልኝ የምፈልገው ካንተ ጋር በተለይ በጣም ቅርብ የነበሩ ጌቱ ኦማሂሬ ብስራት ጋረደው እዛ ወቅት ላይ በደንብ የወጣችሁ ሰው ወጣት ድምጻውያን ጎበዝ ዜማም ግጥም የሚሰሩ ደግሞ ሁሉም ነገር ላይ የሚሳተፉ ልጆች ናቸው ነው ምስክራወል እሱን የሚያህል ድምጻይ አሁን የት እንዳለ ራሱ አላውቅም። ምስክራወል በጣም ጎበዝ ልጅ ነበር። ያንን ወቅት ማንሳውና እንግዲህ በጣም በልጅ አፍላ እድሜ ላይ ያሉ ትልቅ ዝና ላይ ደረሱ። ከዛ በኋላ ብዙ ፈተና እንደገጠማቸው አስባለሁ። እሱንና እቺን ያጥሳን ስራ ከየመረ ታለሰም እዚህ ውስጥ ነው እነቴ ነው ልጅ ለመሰለሽ ያ አንድ ባች በይን አንድ ወቅት ነንና ትዝታይም ደሞ የእውነት እንገናኝ ነበር። የእውነት ነው መገናኘታችን ከጌቱ ጋር አሁንም እንገናኛለን ከጌዲዮን ጋር አሁንም እንገናኛለን። ሰው ግን በውጪ ጀጅ የሚያረገን ሁላችንም ምናልባት ለኔ ጆሮ ያው ጆሮ ለባለቤቱ ባዳ ነውና ለኔ አይደርሰኝም እንጂ ልክ በሌሎቹ ላይ እንደምሰማው ነገር ሌላ ቦታ ደሞ ስለነም ይወራ ይሆናል ግን እኔ ለነሱ በርግጠኝነት ማመስከር ይችላልው አሁንም ይችላልው ግን አላ አሁን አይደለም ብሏቸው የሚመስለኝ። ሰው ግን ዝም ብሎ ነው እየተነሳ ጀጅ የሚያረግሽ በራሱ እይታ ነው የሚፈርድ ግማሹ አበደ ይላል ግማሹ በቃ ሶሰኛ ሆኖ ነው ምናምን ይልሻል። አዎ የራሱን ግምት ነው የሚሰጥሽ እንጂ ያ ሰውዬ የተያዘበት ነገር ማንም አያውቅም። እና እንደውም ቢቻል ከመፈትፈት ዱአ ማረግ ነገር ማለት ያው በቃ አሳካላቸው አየራቸውን በርግድላቸው ምናምን አይሻል እንዴ? ይቻላል። በቀጣይነት ምን አስባለሁ ለፊት ምን አይነት ስራዎች ልሰራል ታደርሰን እያሰብኩት አሁን ካሴቴ አልቋል እንግዲህ አብረን እንሰማዋለን። ግን እንደዚህ ብዬ አልቆለልም። መቆለል በህይወቴ መቆለል የሚባል ነገር የሚያስጠላኝ ልጅ ነኝ። ልክ ነው። ሰው ለምንድን ነው ራሱን ዝቅ አድርጎ መኖር ቢችል እየተማረ እንጂ እያወቀ እንጂ የሚሄደው? ከዘጋ ግን በቃ ተዘጋ ነው። ስለዚህ እኔ ሁሌ የምሰራለው ሰው ጋር ደርሰው ነው ፍርዱን ከሰው ነው ከሰሜ ነው እንጂ ማወቅ የሚቻለው እንጂ መቆለሉ ላይ የለበትም። አይመቸኝም። እንዴት ሰው ይቆልላል? ምን ሰራና ነው የሚቆልለው? ማለት ምን ደረሰ የት ደረስንና ስታየው እኮ ኢምን ቱቀት ነች። ምን አልበርት አንስታይን አወቀ ይባላል አይደለ? በአንድ ሳይድ ግን ስታየው ደግሞ አማርኛ መናገር አይችልም። ይሄ ልቅና ጠቢብ ምናም ይባለው ስም ራሱ ሁሉ ለአላ ተሰብስቦ ቢሰጠው ነው የሚመቸኝ። ለመሰለ እኛ ቁንጽሏን እውቀት ነው የምናውቀው። ስለዚህ አይመቸኝም መቆለል። በጣም ጥሩ። እሺ፣ ስለዚህ መሬት ያለ ሰው የተሰኘውን አዲሱን ነጠላ ዜማህን እንሰማለን። እዚህ ጋር ስለመጣ በጣም እናመሰግናለን። ይመቻችሁ። አንተም ይመችህ። ይመች እሺ።
አው እንግዲህ ዝግጅታችንን እናበቃው ያው በቀጣዩ ስራ ይሆናል። በጣም ነው እናመሰግናለን። በእውነት በጣም እናመሰግናለን። ቀጣዩ ስራ ደግሞ የተዋጣ የተሳካ እንዲሆን ደም በዚሁ አቀጣይ ምኞታችን ነው። ወደፊት ደግሞ እንግዳ እንደምናረክም ደግሞ እንደምንገናኝ ኢንሻአላህ። እኔም በጣም ነው ማከብራችሁ ሙሉ ክሩን ኢቢኤስን ኢቢኤስ ቲቪንም በጣም አከብራለሁ። በቃ ይመቻችሁ ነው ምችልበት እንደዛ ነው ምችልበት። እሺ ተቀበለናል እንደሚመቸው አቦ ይመቻንተ በቃ። የነበረን ቆይታ እንግዲህ ይህን ይመስል ነበር። በነበረን ቆይታ እንደተማራችሁበት ብዙ ነገር እንደተገነዘባችሁበት እንደተዝናናችሁበት በመተማመን የለተ ሰንበት ውድን በቤ ዝግጅታችንን በቀጣዩ ሙዚቃ እናበቃለን። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ያቀረብላችሁ ራኬብ አለማየሁና አስፋው መሸሻ ከመላ የስቱዲዮ ባልደረቦቻችን ጋር እንሰናበታችኋለን። መልካም ሳምንት፣ ቸር ሰንብት። ፋስ ፍቅሯ ከፍ በዬ ስበር ክንፌን ሰብራው ሄዳ ለማረፍ ስቸግር እንደኔ ሰው ወዶ መጣትን ያልቀመሰው እርሳት ተዋት ይለኛል። ክንፌን ሰብራው ሄዳ ለማረፍ ስቸግር እንደኔ ሰው ወዶ መጣትን ያልቀመሰው እርሳት ተዋት ይለኛል። አይ መሬት ያለሰው ሲመክረው አፈኛው አይ መሬት ያለ ሰው